ቤት ቁጭ ስል እንዳለ እንትኑ የደም ባህር ነው የሚመስለው። ጩር ያል ነበር የሚወጣው። እየቀለድኩ አይደለም፣ እግዚአብሔር ነው የምላችሁ። እንዲ ያህ ተፈጥሯዊ አልነበረም። ከዛ በኋላ ደግሞ ያዞረኛል። ቁጭ ብዬ ከሽንት ቤቱ ራሱ ሸንቺ ስነሳ እንዲህ ወስዶ ነው የሚመልሰኝ የነበረው። ታዲያ ያህ ተፈጥሯዊ ነው? አይ ዋስ ቶኪንግ አባውት ዳት ተፈጥሯዊ አይደለም። የዛን ጊዜ ቪዲዮም ስሰራ እንዳልኳችን ቁጭ ብዬ አልጋይ ላይ ቁጭ ብዬ ነበረ ሳውራ የነበረው። ኦ ዳትስ ማይ ሲቹዌሽን። ኦ ፍሬዬ፣ ያህ ከሆነ ሲቹዌሽንሽ ምን መሰለሽ የምታደርጊው? አበላለሽን ቀይሪ፣ ስጋ ምትበዩን አቁሚ። እኔ ቺክኑንም በርገሩንም አገኘው ብዬ ከሀገር ስለወጣው ይሄ ፋስት ፉድ የሚባለው ነገር አዲስ ነበር ለእኔ። ስለዚህ ቺፕስ እበላለሁ፣ አይስክሪም እበላለሁ፣ ኩኪስ እበላለሁ። እንደው የማልበላው ነገር የለም። በቃ ከንትን ብቻው እንትን አልበላም። ይህ ምንድን ነው? አሳማ፣ የአሳማ ስጋ አልበላም። ከሰባት ቀን በላይ ከስምንት ቀን በላይ የሚፈሰኝ የነበረው ደም ወደ ሶስት ቀን ወርዷል። በሶስት ቀን ውስጥ ምንም ነገር የለብኝም። ምንም ህመም አይሰማኝም። ፔሬድ የመጥቶ ሲሄድ በቃ ኢትዮጵያ ወደ ነበረው ኢትዮጵያ ያለው የነበረኝን አይነት የፔሬድ የደም እንትን ነው እየሄደ ያለ፣ ወደዛ ነው የተቀየረልኝ። ስለዚህ በዛን አማውንት ፔሬድ መፍሰስ ጠቅላላ ደግሞ እሱን ብቻ ሳይሆን ደስ ይላል። ይቆራረጣል። ባካችሁ ታፕታፕ አርጉ፣ ያ ታፕታፕ አርጉ። እሺ፣ አመሰግናለሁ። እና ያህ ነው ይሄ ነው። ለዛ ነው ተፈጥሯዊ አይደለም ፔሪድ እና አንሄልዚ ነው የተባለው። ባለፈው አላስወራሪኝ በቃ በጣም ነበር የተናደድኩት የነበረው። ቺክን መብላት መቀነስ አለብን እንደ አሚን ኦፍኮርስ ላይክ ፔሪድሽ በጣም እየበዛ ብዙ የሚፈስሽ ከሆነ ያ ውድ የተከታታዮች ኮፒ ሊንክ አድርጉ፣ ኮፒ ሊንክ አድርጉ። አይ ቲንክ እየተቆራረጠ ነው መሰለኝ። ታፕታፕ ኮፒ ሊንክ አድርጉ፣ እሱ ይጠቅማል። እና ሌላ አንድ ነገር ልል የነበረው ነገር ነበረ፣ ጠፋብኝ። ሰላት ለማዲያት ፕሊዝ። ይህን ሪፖርት አድርጋቸው ጨርሳቸዋል። አይ ቲንክ ወርዷል መሰለኝ፣ ወይ አጥቸዋለሁ፣ አላውቅም። አብሳላት ይ የኔ ቆንጆ ዩ ኢንስፓየር ሚ አይ ስቶፕ አኒማል ፕሮዳክት። ያ እኔ የእንስሳት ተዋጽኦችን አቁሜ ጤናዬን አገኘው እንጂ ሌላ ምንም ያጣሁት ነገር የለም። ስለዚህ ራሳችሁም እንደዛ አድርጉና እንትን በሉ እባካችሁን። ዝም ብላችሁ እዚህ ግባ የማይባል እንደ ማህበረሰብ የማህበረሰቡ አንድ አካል ሆነው ሲያበቁ ለማህበረሰቡ ግን ሽራፍ የምታክል ጠቀሜታ ኮንትሪቢዩት ያደርጉ፣ ካለመሳደብ ውጭ፣ ሰውን ካለማንጓጠጥ ውጭ። እንዲህ አላስወራልኝ እኮ ልል የፈለግኩትን ሁላ እኮ ነው ያስጠፋብኝ። እንዴት እንዲህ እኔ ልል የፈለግኩትን ሁላ እኮ ነው ያስጠፋብኝ። ውስጥ ሞዴስ አድርጌ ነው የምቀመጠው፣ በዛ ላይ ማስታወክ። አዎ እኮ ይሄ የሁሉ እንትን ዳትስ ናት ኪቲ፣ ዳትስ ናት ኖርማል፣ ኦኬ፣ ዳትስ ናት ሄልዚ። ሐኪም ቤት ስትሄጂ ኢትዝ ኖርማል ሴት ልጆች ይሉሃል። ሰባት ቀን ልትደማ ትችላለች፣ ስምንት ቀን ዘጠኝ ቀን ልትደማ ትችላለች፣ ወይ ደግሞ ሶስት ቀን ልትደማ ትችላለች። ኢትስ ኖርማል። ኖ ኢትዝ ናት ኖርማል። በዛ ሁሉ ደም ሲፈስሽ አይረን ዲፊሽንት ልትሆኝ ትችላለች። እንዳልኳቸው እኔ ላይ ክሮኒክ አይረን ዲፊሽንት አኒሚ ያለኝ አንድ ፔሪድ ሲመጣ ደግሞ በቃ ሞቼ ነው የምነሳው። እንደው በህይወት ትወጣለች ወይ ከዚህ ፔሪድ ነው የሚባለው የነበረው። ለዛ ነው ስለ ቁርንፉድ የምማውረው። ቁርንፉድ አሁን ይጠቅመኛል በጣም ፔሬዴ ከመምጣቱ በፊት ስጠጣም ኔፓ ነው የሚሉት። ምንም አይነት ህማም አይታመምም እና አልታመም እና ፔሬዴም ደግሞ በጣም ቀንሷል። ምንም የሚፈሰው ነገር የለም። አይረን ዲፊሽንት የሆንኩት ነገር በጣም እየቀነሰ ነው። ሰፕሊመንቶችንም አንዳንዴ ይወስዳለሁ። ግን ምልላችሁ ነው መሰላችሁ እኔ ስለ ፔሬድ ኢንተረስትድ ስለሆንኩኝ ራሴን ስለ ጎዳኝ እንደ ሴት በየወሩ ስለሚፈሰኝ ስለሚመለከተኝ ጊዜን ሰዎች አነባለሁ፣ አንብቤያለሁ። ስለ ፔሪድ ኤክስፒሪየንስ አድርጌዋለሁ። ስለዚህ እኔ ስለ ፔሪድ የማውቀው ከአንድ ፔሪድ አይቶ ከማያውቅ ወንድ ጋር እንዴት ወንድ ሆኖ ደግሞ ፔሪድ ማያይ። ስለዚህ ምንድን ነው የሴት ጉዳይ ላይ ገብቶ ፔሪድ እንዴት ኖርማል ነው አናቹራል ነው ተፈጥሮ አይደለም እንዴት ያለሽ
እኔ ያል ቢያልኩበት በእንደዛ ያልኩበትን እይታ እንኳን ላስረዳ ራሱ ጊዜ አልሰጠኝ። ምክንያቱም እሱ ያቺን ነገር ቆርጦ ሌላ ቪዲዮ ግብረሰዶም ስለሆነች የሚለውን ለማስፋፋት ስለፈለገ ማለት ነው። ባለጌ ባለጌ ልጅ ስለሆነ ማለት ነው። ሳነብ ራሱ እንደ ትምህርት አድርጌ አይደለም የማነበው፣ እንደ ትምህርት አድርጌ አይደለም የማነበው። በጣም በቃ እንዴት ነው ሰው ጌም እንደሚጫወተው ሰው ጌም እንደሚጫወተው ሰው እንደሚዝናናው ነው። በቃ ጀስት ከትምህርቴ ጎን ለጎን ሊሆን ይችላል የተለያዩ ነገሮችን እንትን የምለው የማነበው። እንደን አፓረንትሊ ብዙ ሰዎች ደግሞ አያውቁም። እኔ አይ ቲንክ እኔ ሁሉም ሰው የሚያውቅ ነበር የሚመስልኝ አንዳንድ ነገሮች ላይ በተለይ። ስለዚህ የማውቀውን ደግሞ ማሳወቅ እችላለሁ። እንደዛ ሳሳወቅ ግን እኔ መጥቼ ራሱ ሪፖርት አድርጎ እስኪላችሁ መጠበቅ ልክ ነው ብዬ አላስብም። እንጠቀምበታለን። ተዘግቷል፣ አጣውቶ ተዘግቷል፣ ሌላ ሲከፍት ደግሞ ድጋሚ እንትንላለን። እሱ ከፍቶ አፉን ለመክፈት እንትን አይበለው እንጂ እንጠብቃለን። 5000 6000 ሲገባለት ትንሽ ደስ ሲለው ከዛ አምጥተን ደግሞ እንደዚህ እናደርገዋለን። እንዳልኳችሁ ግን በህግ የተያዘም ጉዳይ ነው። ህንዶች እውቀት የሆነውን ነገር ለአንድ ነጭ ሴት መስጠት ጥሩ አይደለም። ዳትስ ካልቸራል አፕሮፕሪሽን ነው። ግን ባርባራ ከመፈጠሯ በፊት ህንዶች ሲጠቀሙት የነበረ ነው። ዲቶክስም ሊሆን ይችላል፣ ካይን ፔፐርም ሊሆን ይችላል፣ ኮኮናት ኦይል፣ ካስተር ኦይል ሊሆን ይችላል። ግን ኢንቨንት ያደረገችው ወይ እሷ ደግሞ የፈጠረችው ነገር የለም። ግን በጣም ደግሞ አዋቂ ናት። ይህን ስላችሁ እሷን እያኳሰስኩ ምናምን ሳይሆን እውቀቱን የእውቀቱን ባለቤት አፕሪሺየት ለማድረግ የምንፈልግ ከሆነ ን ኢንዲጂነስ ፒንትኖችን ፒፕሎችን ይህንን ትክክለኛ የእውቀቱን ባለቤት የሆኑትን ህንዶችን ቻይናዎችን ነው እንጂ እሱን የተናገረው አንድ ነጭን አይደለም ማድረግ ያለብን። ነገ ጠዋት ላይ እኮ የኢትዮጵያ ባህል የሆነ ነገር እኮ አንድ ነጭ ዶክተር ሊያስተምር ይችላል። ይህ ማለት ግን የእሱ ነው ማለት አይደለም። ስለዚህ እኔ ሁል ጊዜ ሳወራ የህንዶች ወይ የቻይኖች እያልኩኝ የእነሱ እውቀት እንደሆነ እኔ የሚፈጠርኩት ለእሱ አስጨት እኔ ከእሱ አልተማርኩትም። ከእሱ የተማርኩት ነገር ካለ ደግሞ እሰጣለሁ። ስለ ካይን ፔፐር አንዴ ሲያወራ ራሱ ባርባራ ኦኒል ስለዚህ ነገር ብዙ አውርታለች እና የእሷን ማየት ትችላላችሁ ብያለሁ። ምንም ምንም እኮ ችግር የለው። አብ የዛሬ ርዕሳችን ምንድን ነው? ሶሪ አሁን ስለገባው ነው። አይ ቲንክ የዛሬ ርዕሳችን ጠቅልላ አድርጌዎች አሉ፣ በጣም ጠቃሚዎች ናቸው። እንደ እሱን እዩት። እስቲ አብ ስለ ነቢዩ መሐመድ አመጋገብና አኗኗር ዘይቤ ምን ትያለሽ? እኔ አላቅም፣ አላነበብኩም። እኔ በማላውቀው ነገር ላይ አላወራም፣ አላቅም። እንቅልፍ የማግኒዚየም ዲፊሽንሲ ነው እና ማግኒዚየም ኢንቴክችን መጨመር ነው። ከምግብም ሊሆን ይችላል፣ ኪኒን መዋጥም ሊሆን ይችላል። እሱን በተለይ ማግኒዚየም ሲትሬት ወብሳል ጨውም አለ ላይክ አንደኛው ናት በር ወይ በላይክ ሰልቲክ ሰልቲክ ኦር ኬልቲክ የሚሉት ሳልት በውሃ መውሰድ ኦር ፒንክ ሂማሊየን ሳልት ኦር ኢፕሶም ሳልት አይወሰድም በአፍ ግን ላይክ እግራችሁ ላይ እግራችሁን መሰፍሰፍ ትችላላችሁ። እንደወልዳት በ ደህና ነኝ። በቃ በጣም ነው የምወዳችሁ። እዚህ ጋር ቅድም እንዳላችሁ ሪፖርት እንዳደረጋችሁ አይቻለሁ። ሁላችሁንም ከልቤ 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 አመሰግናለሁ። አይን አፋርነትን እንዴት መቅረፍ የሚቻለው? አብሰል ሀይ ስኩል ቡሊ ያደርጉሽ እና አይን አፋርነቱ ልቅቅ ብሎ ይወጣል። ለዛ ነው እኔ አይን አፋር ያልሆንኩት። ምንም እንኳን እናቴ ጠንካራ ሴት እንደሆነ አድርጋ ብታሳድገኝም ያሳደገችኝ ቢሆንም ሀይ ስኩል ላይ ያጋጠመኝ ቡሊንግ ኦ ማይ ጋድ ኢት ዋዝ ታፍ ኢት ዋዝ ሲቪር ፎርም ኦፍ ቡሊንግ። ሰው ብዙ ቡሊ ሲያደርጋችሁ ሲገፋችሁ አንድ ቀን በቃ ከአቅማችሁ በላይ ሲሆን ይወጣል። ያ በቃ ደፋርነት ይወጣል። ከዛ በኋላ ማንንም አትፈሩ ማለት ነው። እና ያጠነከሩኝ የሃይ ስኩል ቡሊዎቼ ናቸው። ሃይ ስኩል ላይ ሲሰድቡኝ ሲያንቋሽሹኝ ምናምን ምናምን የነበሩት እነሱ ናቸው። ትምህርቱ ከማለቁ በፊት ግን 12ኛ ክፍል ላይ
I stand up for myself ezan gize 11 ብቻ 12 ብቻ አይደለም 11ም ጨምሮ እና I was the bully ከዛ በኋላ bully ሲያደርጉኝ የነበሩት ለአንድ አመት ከመናምን ግማሽ bully ሲያደርጉኝ የነበሩችን ሰዎችን bully ማድረግ ጀመርኩኝ ራሴ ተመልሼ ማለት ነው so እንደዛ ነው አይና ፈርነትን ማጥፋት የምችልት ስቀለ ድረ መጻፎችን አንብቢ መጻፎችን ማንበብ መለማመድ ከሰው ጋር ማውራት እንደዚህ ፕራክቲስ ማድረግ እሱን መሞከር ትችያለሽ እና በቃ አመሰግናለሁ በጣም በጣም ነው ማከብራችሁ ዛሬ ላይ ላደረጋችሁት ነገር ለገዛችሁኝ ነገር ቴንክ ዩ